ትልቅ ሀብት ጊዜ ነው መማር ፈልጌ መኪና እየጠበቅኩ ነበር መማሩ ለምንድን ነው መኪና እየጠበቅኩ ያን ጊዜ የተማርኩት ቤተሰቦች ደህ ስሎ ነው ትፋት ተስፋ መቁረጥ ነው አንድ ቀን አለ እሊ ያያዛችሁ ከያዛችሁ ግን አሸናፊ ናቸው አንዳንድ ሰው ብር ሲያገኝ ከኔ በላይ ሰው የለም ይላል ግን ያ አደለም አሁን የእኔ ፕሪንስፕል ምንድነው ነው እየኖሩ መሞት የሚሉት ነው ልጅ እያሉ በጣም ጎበዝ ተማሪ ነበሩ ስድስተኛ ክፍል እያሉ ስምንተኛ ክፍል ተማሪዎችን ሂሳብ ያስጠኑ ነበረ መኪና ጠብቀዋል ጋዜጣ ሸጠዋል ቀለም ቀብተዋል የተለያዩ ነገሮችን ሰርተዋል ከ አምስት ዓመት በኋላ ዛሬ ላይ በጉዙፉ የኮንስትራክሽን ና የቢዝነስ ተቋም የሰንሻይን ኮንስትራክሽን ባለቤት ናቸው አለ ባለትዳር እና የስድስት ልጆች አባትም ናቸው የክብር ዶክተር ሳሙኤል ታፈሰ በኢትዮጵያ ብቻ ሳይሆን በአፍሪካ አሉ ከሚባሉ ትልቅ ባላብትም አንዱ ናቸው ዛሬም እንዴት ነው አንድ ሰው ከምንም ተነስቶ ትልቅ ደረጃ መድረስ የሚችለውን የሚለውን ከህይወት ልምዳቸው ጋር አብረው አያይዘው ሊያጋሩን የክብር ዶክተር ሳሙኤል ታፈሰ ዝግጁ ናቸው ጥያቄው እናንተ ዝግጁ ናችሁ ወይ ነው አይሰማኝም ዝግጁ ናችሁ ወይ ከፍ ባለ ክብር የክብር ዶክተር ሳሙኤል ታፈሰን ወደ መድረክ ጋብዙልኝ ስሜ ሳሙኤል ታፈሰ ይባላል የተወለድኩት ጨርቆስ አካባቢ ነው በጣም ችስታ ሰፈር ምናልባት አንደኛው አጥር ቤት ግርግዳ ቤት ያለው ቤት ሲጮ የሚቀጥለው ግድግዳ ቤት የሚሰማበት ቤት ነው የተወለድኩት ስድስት ሆነን አንድ ቤድሩም ውስጥ አንድ ቤተሰብ አንድኛ ሆነን በጣም ከደሀ ቤተሰብ ነው የተወለድኩት እግዚአብሔር ክብር ይስፋው ለጌታ ለዛሬው ቀን አሁን ለደረስኩበት ላደረሰኝ ለመወደው ለቦርድ ሸርማኔ ለቅዱስ ገብርኤል መጀመሪያ መስጋና እንዳቀነት እዛው ቂርቆስ አካባቢ ተወልደን ባደግንበት ሰዓት አንድ ፈለግ ዮርዳኖስ የሚባል ትምህርት ቤት ነበር በጣም ከሚገርማችሁ ነገር ጠዋት አንድ ሰዓት ይገባል ስድስት ሰዓት ይወጣል ሰባት ሰዓት ይገባል አስራ አንድ ሰዓት ይወጣል እንደገና ከምሽቱ አስራ ሁለት ሰዓት ይጀመራል ከምሽቱ ሁለት ሰዓት ይሄ ማለት ከሰኞ እስከ ውድ ነው ከሰኞ እስከ ውድ እዛ ያሉት ተማሪዎች ሙሉ ለሙሉ ትምህርታቸውን ይማራሉ ሀይለኛ ትምህርት ቤት ነው ከዛ ትምህርት ቤት ምንም ማርክ የሌለው ሰው የማይማርበት ትምህርት ቤት ነው ቀዳሜ ቀዳሜ ኮምፒቴሽን አለ ትምህርት ቤቱ ላይ ኮምፒቴሽን የሚኖረው ምንድን ነው አንዱ ዞን ከአንዱ ዞን ጋር ውድድር ይደረጋል ጎበዝ ተማሪዎች ይመረጣሉ እነዛ ጎበዝ ተማሪዎች ፈተና ያዘጋጃሉ አራሜዎቹም እነሱ ናቸው እኔ ምሳሌ ያህል በልጅነቴ ጀምሮ በጣም በሂሳብ ትምህርት ጎበዝ ነበርኩ ስድስት ክፍል ሆኜ ስምንት ክፍል እጅ ፍራክሽን አስተምራለሁ ምናልባት ስድስት ክፍል ላሉ ተማሪዎች አምስት መቶ ሆምወርክ ማታ ይሰጣቸዋል ያንን አምስት መቶ የተሰጣቸውን ሆምወርክ ጠዋት ገብተን እኛው ነው ምናረማቸው ትምህርት ቤቱ በጣም ቆንጆ ትምህርት ቤት ከመሆኑ የተነሳ እኔ ስድስት ክፍል ሆኜ ስማር ስምንት ያክፍል ስለነበርኩ ውጤቴ ዘጠና ዘጠኝ ነጥብ አስተማሪው ተቆጡ ምን ስላቸው ለመቶ አልደፈንክም ተባልኩ ለእኔ 999 ለእኔ በቂ ነው ግን የዛ የትምህርት ቤቱ ስታንዳርድ ትንሽ ከፍ ያለ ነበር በዛኛ በምንማርበት ጊዜ የነበረበት ጊዜ ጥሩ ውጤት ጥሩ ውጤት የሚገኝበት ትምህርት ቤት ነው ማለት ይቻላል ካሉት እንትኖች እና በጣም ጥሩ ትምህርት እየተማርኩ ያለው ሰባት ያክፍል ስደርስ አባቴ ጡረት ይወጣል ከታች አራት ልጆች ከኔ በታች ያሉ ልጆች አሉ በዛ በጥሮታ ደሞዝ እንዴት መማር እንችላለን እና ሰባት ያክፍል ገብቼ ስማር ሰባት ብር ኬት መቶ ይከፈል በዛ ብር ትምህርት ቤት መማር አይቻልም። እንግዲህ ከኔ በታች ያሉ ስድስተኛ አምስተኛ አራተኛ ሶስት ያክፍል የሚማሩ ልጆች አሉ ደምሯቸው የነሱ ደሞዝ አባቴ በጦረታ የሚያገኘው ደሞዝ ነበር ስለዚህ አልተቻለም ያለኝ እድል ዳይሬክተሩን ሁዱ ብቻ ፍቃድ ስጡኝ ብዬ ለምናቸዋለሁ ዳይሬክተሩ ለምን ይሉኛል ኳስ ወዳለው ላቸዋለሁ ኳስ ወዳለው የጎርጊስ ቲፎ መግባት ፈልጋለ ላቸዋለሁ እሺ ይሉኛል ለእኔ ጎበዝ ተማሪ ስለሆንኩ ይፈቅዱልኛል በኋላ ቅዳሜ ውድ ከሰዓት በኋላ አስፈቅጄ ያው ትንሽ መልከ መልካም ቀይም ነኝ ጋሽ ያስገቡኝ ብዬ ነው ያው የሚገባው ስገባ ግን ጥላፎቅ ላይ ነው መግባት የምፈልገው ለምን ስራ ሌላ ነዋ ጥላፎቅ ገብቼ ኳሱን ካየው በኋላ ድሮ አሁን እንደምታዩት ስቴዲዮም አይደለም ድንጋይ ነው መቀመጫው ሰው ድንጋይ ላይ ብዙ መቀመጥ አይችልም ስለዚህ ምንድን ነው የሚደረገው ኳስ ሰው ስለሚወድ ስድስት ሰዓት ይገባና ጋዜጣ ይገዛና ጋዜጣውን ነው የሚያነበው ልክ ጋዜጣውን አንብቦ ሲጨርስ ግን ምንድን ነው የሚያደረገው መቀመጫ ነው የምትሆነው ጋዜጣው እንዳትቆረቁረው? ያችን ጋዜጣ እኔ ኳሱን ጨዋታ ተጫዋቼ ስንጨርስ ትልቁ ስራ የነበረው ሌላ ነው በኋላ ለካ ዳይሬክተሩ መኖራቸውን አላወቅኩም ለካ ዳይሬክተሩ እዛ ስቴዲየም ውስጥ ቁጭ ብለዋል የሚቀጥለው ቀን አዳራሽ ውስጥ ሂሳብ ላስተምር ስደርስ መጡና ዳይሬክተሩ ደና ልጆች ደና የተማራችሁ የሳሙኤልን ታሪክ ልንገራችሁ ይላሉ እሳቸው ደነገጥኩ ኔ ምን ሊሉ ነው ብየፈራው ፈራው ጉድ ነው ልንገራችሁ አሉ እኔ ኳስ ወዳለው ብዬ ስገባ ጎርጊስ ሲያገባ ሆብ እየሰነሳ ከቂጤ ስር ጋዜጣውን ይዞብኝ ይሄዳሉ እኔ አቺ ጋዜጣ ለምደሞ ታውቃላችሁ ድሮ እንደዚህ ተጠቅላ ሻይ የምትሸጣለች በእኛ ጊዜ ሻይ ሸንትን ውስጥ ሱቅ ቤት ውስጥ ለዚ ያችን ጋዜጣ ለሱቅ ነው የምንሸጠው ሱቅ ሸጭ ሶስት ብር ከተገኘ ጌታ ነው በስማ ሳምንት በሙሉ ነው የሚበላው ከዛ በኋላ እያደግኩ ስመጣ ግድ ትምህርት ቤት የሚከፈል ስላልነበረኝ ምን አረግ ነበር ስቴዲየም ላይ በጥላፉቅ በኩል መኪና ጠብቃለሁ መኪና ይዞ የሚመጡት ጥላፉቅ የሚገቡ ሰዎች ናቸው ካታንጋ የሚገቡት ያው እንግዲህ ስለነበር ነው ዛኪርቆስ ቋንቋ ደሱ ነው ስለዚህ የሚገቡት መኪና የላቸውም ስለዚህ እስከ ስድስት ሰዓት ተኩል ድረስ ስቴዲየም ጋር ጠብቅና በዚህ በፊት ለፊት ሰባት ሰዓት ተኩል ካታንጋ ሄድና ማስቲካሴ ጋር አሸጣለሁ ያኔ በጣም ከሚገርማችሁ ነገር ብር አግኝቶ መስራት ከባድ ነበር ዛሬ ለምስክርነት እንዲያበቃኝ አንድ ሰው እዚህ አሉ ዘጠና ስምንት ሰባ ስድስት ቮልስዋገን መኪና የነበራቸው መኪና ስጠብቅ አንድ ብር ይሰጡኛል ትልቁ ብር ነው ይታዩ እንግዲህ አንድ ብር መኪና ስጠብቅ የሚሰጡኝ አቶ ግርማ ክትፎ የበቀለች ክትፎ ቤት ባለቤት እሳቸው ናቸው እዚህ ይገኛሉ እና እኔም ለልጆች ለወንድሞቼም ትምህርት ቤት ከፍል ነበር ግን ጥሩነቱ እሳቸው የሰበሰቡኝን የሰጡኝን የአንድ ብር ወደ ስራ ገብቼ ሲሄድ በሶስት ብር ክትፎ ጨረስኳት ጓደኞች ሰጋበዝ ለተወሰነ ዓመት አንዳንድ ብር መኪና ክራይስ የጠበቅኩበትን ይሰጡኛል አንድ ቁጥር መኪና ጠባቂ ሆኜ ያኔ አንድ ብር እንዲቀላል እንዳይመስላችሁ ስሙኒ ነው የሚሰጠው ስሙኒ ትልቅ ብር ነው እንደምን አንድ ፓስቲ ወይም አንድ ፓስታ ለመብላት አስር ሳንቲ ነው በ10 ሳንቲም አንድ ፓስቲ አንድ ፓስቲ ይበላል በቃል ሆ ጠገበ ነው የእሳቸው አንድ ብር ምን ያህል እንደሚሆን ራሳችሁ ይሁት አይደል ስለዚህ ለምስክርነት ኤኒ ግብዣ ላይ ቤቴዎስ ግብዣ ቢዘጋጅ ኤኒ ፕሮግራም ቢዘጋጅ ባለ ታሪክ ያን አንድ ብር የዛሬ አንድ ሽብር አይደል እንዴ ስለዚህ አቶ ግርማን በዚህ አጋጣሚ አመስግኑ ከዛ እያደግኩ መጣው ያው እየታደገ መጣና መኪና መጠበቁም አለቀ ከዛ በኋላ ደግሞ ስቴዲዮም ውስጥ ለስላሳ መጠጥ ማከፋፈል ጀመርኩ ያኔ ከሁሉ ነገር ትዝ ከሚለይ የኢትዮጵያ ቡድን እና የኬንያ ቡድን ዋንጫ ጨዋታ ይጫወታሉ እና ስቴዲየሙን በየቦታው ለስላሳውን በትነን ቁጭ ባልንበት ሰዓት ላይ ምን ችግር ተፈጠረ የኬንያ ቡድን የኢትዮጵያ ቡድን ጋር እያሸነፈው ስለነበር ሰው ሁሉ ሜዳ ላይ ገብቶ እንትኖቹ መደብደብ ጀመረ ተጫዋቾችን ያኔ ቲርጋዝመበትን ጀመረ ያኔ ከሰርን ያለ ስላሳ ተበተነ ከዛ ወዲህ ለስላሳ መጠጥ ማከፋፈሉን አቁምኩና ወደ ሌላ ስራ መግባት አለብ ቢቢ ወሰንኩ አባቴ ፍሏል ድርጅት ሲሰራ ስለነበር ሲሰራ የነበረው ደግሞ የቀለም ስራ የአናጺ ስራ የምናምን ስራ ነበር ተቀጥሮ ይሰራ ስለነበር ይሄ የቴክኒክ ነገር የግንብ ስራ አሁን እኔ ብዙ ጊዜ ሲነግሩኝ ምንድን ስራ ሲባል ሳሙኤል ባላለ ግንበኛ ነው መሉ ግመኛ ነን የምለው ስለዚህ አባቴም ያንን ሙያ ስለነበር እንትን ስለነበረ የግንበኝነት ስራ ተቋራጭነት ስራ ለመስራት ስለምፈልግ ትምህርቴን እየተማርኩ ነው ቀድ እንግዲህ እስከ ያክፍል ማታ ማታ ኮንትራት እየወሰብ ቀለም ማደስ ጀመርኩ ከዛ ተነሳው ስራዎቹን መስራት ጀመርኩ ቀለም እድሳት ምናም መስራት ጀመርኩ የኮንስትራክሽን ስራ ላይሰንስ ማውጣት ፈለግኩ ለምን ማውጣት ፈለግኩ ብላችሁ እዛኛ የነበርንበት የቂርቆስ አካይ በጣም የችስታ ታሰፈር ስለሆነ አንድ ሰው እያሉ ፒካፕ መኪና ቤታቸው ላይ ብላኬ ቴሌቪዥን አለ እኛ ጋር ቴሌቪዥን የለም እንደምታውቁት እሳቸው ቤት እኚ ሰውዬ ብላክ ቴሌቪዥን እንዴት ኖራቸው ብዬ ስጠይቅ ኮንትራክተር ስራ ተቋራጭ ስለነበሩ ነው ይባለ ስራ ተቋራጭ ታዋጣለች ወደ ስራ ተቋራጭነት ገባው ስለዚህ እናንተም ለማደግ አንድ ሰው ነው ምሳሌ እንዲሆናችሁ የሚያስፈልገው ስለዚህ እኛ አጋጣሚ ሰው የምሳሌ ሆኝና እና ያኔ ኮንስትራክሽን ላይሰንስ ሲወጣ አስር ሺ ብር ያስፈልጋል ላይሰንስ ለማውጣት ያቺ አስር ሺ ብር ትምጣ ከየት የጓደኛ ወንድም የሆነ የጳውሎስ ሆስፒታል አስተዳዳሪ የነበረ አለ ከእሱ ሄደን ተያይዘን ታደሰ አልኩት ባክህ አንድ ነገር ላስቸግረ አልኩ ምንድን ነው የምታስቸግረኝ አለ ላይሰንስ ለመውጣት አስር ሽብር ያስፈልገኛል የማረገው ምንድን ነው ጠዋት አስር ሽብሩን ትሰጠኛለህ ንግድ ባንክ ሄዳለው ፎቶኮፒ አስደርጋለሁ ማህተም አስመታለሁ ለኮንስትራክሽን ሚኒስተር አስገባለሁ በማግስቱ አምጥቼ ብርን ሰጣለሁ ብልጠት ነው እግዲህ ቄርቆስ ማድረግ ጠቅሞ ያችን አስር ሽብር የተሰጠኝን ወሰድኩ ማህተም አስመታው ለጠፍኩ ደረጃ 10 ላይሰንስ አወጣው ያኔ አስር 10000 ሽብር ላይሰንስ ማውጣት ቀላል ነገር አልነበረም እግዚአብሔር ምስጋና ይግባው እኔም ሳድግ ጉለታ ሰውል ለዛች 10 ሽብር የሁለታ ሰው ስለሆን ኩለታው ይያለው ይሄ እግዚአብሔር ሲፈቅድ ነው እግዚአብሔርን አመሰግናለሁ እና ኮንስትራክሽን የመጀመሪያ ኮንስትራክሽን ስራ ተጀመረ ያኔ ጊዜውን ጥሩ ነው እች ቀለል ያለ ስራ ምንድን ነው መስራት ያለብ ብየሳስብ በየቦታ ይሄ ኮንክሪት ጣራዎች ያፈሳሉ በብዛት የኮንክሪት ኮንክሪት ጣራዎች ሲያፈሱ ነገር በአጋጣሚ አንድ ሰው አጋጣሚ ያገኘሁና ይሄ ፍሊንኮት ኦልኮት የሚባሉ የጣራ ላይ የሚቀቡ እንትኖች አሉና ያን ያንን የሚያመጣ ሰው አገኘሁ እኔ ሰጠሃለው አንተ ብቻ ኮንስትራክሽን ካገኘ ይለኛል በአንድ ሰሞን ዘውዲቶ ሆስፒታል ጥቁር አንበሳ እሴት በ ጣራ የተባለ በሙሉ አዳሾንኩ ያኔ ስሜማን ተባለ ሳዌን ጣራ ተባለ ያች እንግዲህ የደረጃ አስር ላይሰንሴን እዤ የመጀመሪያ ኮንስትራክሽንን ጀመርኩ ያው ጊዜውም ብዙ የደርግ ጊዜ ስለነበረ ትልልቅ ግንባታዎች የሉ ምድሰዓት ምናምን ነገር ነበር ሶኬ በዛ መልክ እያደስኩ የመጀመሪያ የዋቢሸ በሌ ጣራ ነ 22 ሽብር ሳገኝ ኬ 25 የምትል ቶዮታ መኪና ገዛው ይሄ ምላችሁ የዛሬ 38 ዓመት ነው በጣም ደስ የሚል ነገር ያቺ ኬ መኪና ለሞዴል ተቀምጣለች ሰንሻይን በየአምስት ዓመቱ ሲያከብር እሷ ዚህ ጋር ትቆማለች አዲሱ ሌተስት መኪና እዚህ ጋር ይቆማል አለች አሁንም ተሸጣት ታቀም እና የሰንሻይን ምስረታው ደግሞ ከዛ በኋላ ከባለቤት የጋወኜ የመጀመሪያውን ላይሰንስ ፕራይቬት ሊሚትድ ከምፐኒ መሆን ስለደበረበት ሰንሻይን የሚለውን ስም ሰየምኩ ሰንሻይን የሚለው ሰርቲ መንዞፍ ሰንሻይን ማለት ነው ብሩ ነገር እግዚአብሔር ብሩ እንዳረጋው ብሩ አርጎልናል አሁንም እናመሰግነዋለን ከዛ ወደ ግንባታ ስራ መግባት ጀመርኩ ያደግኩበት ሰፈር ቂርቆስ የገበያ አዳራሽን የመጀመሪያ ኮንስትራክሽን ይሆን ሰው ያደገበት ሰፈር እንደዛ ሲሰራ መደሰት የለበትም አቤት ደስታዬ ያኔ ሱቁ ተቃጠለ ቂርቆስ ገበያ ፊት ለፊት ያለው ሱቅ ተቃጠለ ሲቃጠል ሰዎቹ በጣም ተቸግረው ነበር እኔ ኮንስትራክሽን እየሰራው ማደግ ጀመርኩ ስለዚህ እነዚህ ድሮ ሸራጫማ ስንገዛ ደስ የሚለኝ ሰኞ ሰኞ ጠዋት ሸራጫማ ገዛና ከአንድ ሳምንት በኋላ ለታናሽ ወንድም ይሰጣለሁ ትንሽ ዘንጥ ነበርና ለታናሽ ጫማዋን የምገዛው ከቂርቆስ ገበያ አዳራሽ እጅ ነው ከእጄ ስለምገዛት ያኔ ገቢ አዳራሽ አቀዋለሁ በአንድ ቀን እሳት አቃጠለው ግን እኔም ባለኝ እንትን ከምን ጋር ተባብረን ባንክ ተበድሮ አሁን የምታዩት ቂርቆስ የገበያ አዳራሽ የመጀመሪያው የግንባታ የኮንስትራክሽን ስራ የሆነ ባደጉበት ሰፈር ይሄ አሁንም ደስተኛ ከዛ ወደ ህንፃ ግንባታ በሰፊው መግባት ጀመር ከግንባታ በኋላ ያው በቲቪ ብዙ ጊዜ አንድ ብልጥ ነገር ማዳመጥ የምፈልጋት ነገር አለች አንድ የአገር መሪ እቅድ ሲያወራ በዚህ ዓመት እንዲ እንዲህ አይነት ስራዎች አሉ በዚህ ነገሮች አሉ ሲባል ጆሮ ላይ መጣል ያስፈልጋል ቢዝነስማን ወደ ቢዝነሱ ነው ማዘንበል ያለበት ዋናው ቢዝነሱን ነው መያዝ ያለበት ወደ መንገድ ስራ ኢትዮጵያኖች ግቡ መንገድ መስራት ያጓጣል ጥሩ ነገር ይጠቅማቸዋል አለ እንዴ ለምንድን ነው ወደ መንገድ ስራ አንገባም ብዬ የአቤሎ ተልቴል የሚባል የመንገድ ፕሮጀክት ያኔ የዛሬ 30 ዓመት የነበረው መሐንዲስ አቶ አቢሴሎም ይባላል እዚ ያለ አብረን በጋራ የዛሬ 30 ዓመት ግንባታ ጀመር ያኔ ምንም አላቅም ይኔ ሰቤዝ ይቡን ምናምን ምናምን ይባላል ቤስ ኮርስ መማር አለብን ማንም ሰው ከምንም ለማወቅ ፈልጎ ከተማረ እውቀቱ ወደ ኋላ የሚልበት ነገር የለውም ከዛ በኋላ ያንም መንገድ ጨርሰን እስካሁን ድረስ አንድ ሺ ሁለት ኪሎ ሜትር መንገድ ድርጅቱ ሰርቶ አስረክቧል ቀላል ነገር አደለም ይህም በምንሰራበት ሰዓት በጣም ከባድ የሆኑ የኮንስትራክሽን የመንገድ ፕሮጀክቶች አላጋጠሙን ማለት አይደለም ለምሳሌ እንደ ዘቢደር ተራራ በጣም ብዙ አመት ተሞክሮ በፈረንጅ ኮንትራክተር ተሞክሮ አውራ ጎዳና ሞክሮ ያቃተውን ቻሌንጁን ተወተን ምሳ ሁለቱን ጉራጌ ሊከፋፍል የሚችል አንድ ትልቅ መንገድ አለ ዘቢደር የሚባል ያንን ሰርተን ተወተናል ስለዚህ እንዲህ እንደሚታስበው አይደለም የመንገድ ስራ መንገድነቱ ሲሰራ ይመስላል ግን የእኛ ሀገር ከሌላው ሀገር የሚለየው የመንገድ ስራ አለው ምንድን ነው የሚለየው ብነግራችሁ ሁሉም የመንገድ ኮንትራክተር አሴት ራሱ ማቅረብ አለበት ዶዘር ያስፈልገዋል ከልባጭ ያስፈልገዋል ዳምትራከ ሌላ ሀገር ሌላ ሰፕላየር ነው ያለው እዚህ ሀገር ግን ሁሉም ነገር ራስ ነው የምታቀርበው ራስ ባቀረብ ቁጥር አሴት ይፈልጋል ገንዘብ ይፈልጋል እንጂ ብዙ መስራት ይቻል ነበር ግን አሴቱ ደግሞ እንደሚታሰበው አይደለም ከፍተኛ አሴት አንድ ቢሊዮን ብር የሚያወጣ ለመንገድ ፕሮጀክት ላይ መቶ ሚሊዮን የሚያወጣ ማሽን ያስፈልጋል አንድ አስፋልት ማሽን ዛሬ 5ና 60 ሚሊዮን ብር ነው እና ያንን ሰርተን ታንክስ ጎድ አሁን ካሉት ስራ ተቋራጮች ደረጃ እንድሆነን ብዙ መንገድ ሰርተን የሚያስፈልገውን አንድ ጊዜ ስራችንን ሳናቋርጥ በሰላም አለምንም ችግር መንገዶች እየሰራን ነው ይህን ስንሰራ ግን እኔ ብቻ አደለሁም የድርጅቶች ሰራተኞች የራሴ ነው ብለው በመስራታቸው ይህንን አሁን የደረስንበትን ደረጃ ደርሰናል እግዚአብሔር መስጋና ይቅበው ያው ከዛ ቀጥለን ሪል ስቴት ላይ ብዙ ቤቶች ሰርተናል ሰንሻይን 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 የሚባል መንደሮች አይታችሁ እንደሆነ እስካሁን ድረስ 6550 ቤቶች ሰርተን ለባለቤቶቹ አስረክበናል አንድ ቀን ቃላችንን ሳናጥፍ አሁን የካቲስ ሶስት ሰላሳ አኒቨርሰሪ ፕሮግራማችን ስናረግ ሁለት ሺ አራት መቶ ሀምሳ ቤቶች ለባለቤቶች እናስረክባለን እና በኮንስትራክሽን ዘርፉ ያው እንዲህ አይነት ስራዎችን የመንገድ የሪል ስቴት ሃይራይዝ ቢልዲንጎችን እየሰራ ሄደናል እንግዲህ እዩት አስር ሺ ብር ላይሰንስ ማውጣት ያቃተው ሰው ዛሬ ይህን ያህል ግንባታ መስራት ቀላል ነገር አይደለም ማንም ሰው ተስፋ መቁረጥ የለበት ማደግ ይቻላል ይቻላል ከዛች ሌላው ሴክተሩን ለምን አናሰፋን ብለን ገባን ሴክተር ስናሰፋ አንድ ኩባንያ እናቋቋም ብለን ሰንሻይን ቢዝነስ የሚል ኩባንያ አቋቋምን ይሄ ሰንሻይን ቢዝነስ የራሱ የሆነ ሃይራይዝ ቢልንግ እንዲኖሩ አረግን ሌላውን ነገር ለምን አንሞክርም ብለን ወደ ሆቴል ዘርፍ ገባን ሰንሻይን ቢዝነስ የሆቴል ዘርፍ ነው እንግዲህ ከምንም ያልተነሳን ሰዎች ዛሬ አለም አቀፍ ኢንተርናሽናል የማሪዮት ሆቴልን የመጀመሪያውን ማሪዮት ሆቴል ከፈትን ሁለተኛ ማሪዮት ሆቴል መዳን ያለን ፊት እየሰራን ነው ሶስተኛ አዋሳ ደሞ ሂልተን እየሰራን ነው እግዚአብሔር አሁን ምስጋና ይግቦ ሌላው ያው ሰንሲስተር የሚባል ነው ሴቶቹ ባለቤቴ ሴቶቹ ልጆች የሚሰሩት ስራ ነው ዛሬ ሰንሲስተር የሚባለው በትንሹ ከሰላሳ በላይ ብራንች የሆነ የላውንድሪ ብራንች አለው ያን የላውንድሪ ብራንች ቀላል እንዳይመስላችሁ ያ ሰንሲስተር የሚባለው የላውንድሪ ብራንች ከ650 በላይ ሰራተኞች አሉት 650 ሰራተኞች አሉት ዴሊቨሪ ያረጋል ልብስ ይቀበላል ለሆቴሎች ልብስ ያዘጋጃል ለመስሪያ ቤቶች ልብስ ያጥባል አንድ ሰው ከደህነት ተነስቶ እዚህ ስቴፕ ላይ ከደረሰ ዋይ ለምንድነው ሶሻል ሪስፖንሲቢሊታችንን ማንወጣው አንድ ስድስተኛ ክፍል ሆኜ ሰባተኛ ክፍል ስገባ እላ ያስያዘኝ አንድ ነገር ነበረች ያሁን እንደምታውቁት መማር ፈልጌ መኪና እየጠበቅኩ ነበር መማረ ይህም መኪና እየጠበቅኩ መማረውን ትምህርት ለምንድን መኪና እየጠበቅኩ ያን ጊዜ የተማርኩት ቤተሰቦች ዳህ ስለሆን ነው እኔ የከተማ ልጅ ስልሆንኩ አጠገቤ ስቴዲዮም ስላለ መኪና እየጠበቅኩ እኔንም ቤተሰቦቼንም አስተማር አልኩ ከክፍለ ሀገር ያለ ሰውስ ቢሆን ቤተሰቦቹ ችግርኛ ከሆኑ ምን ማድረግ አለበት ትምህርቱን ማቋረጥ ያለበት ስለዚህ ይህን እልህ መወጣት አለብኝ እየገባሁና ሰንሻይን ፍላንትሮፒ የሚባል ፋውንዴሽን አቋቋመ ከቤተሰብ ጋር ለምንድን ነው የውጭ አገር ሰዎች መጥተው እርዳታ መስጠት ፋውንዴሽን ማቋቋም ነው የሚያደርጉት ከሰው እርዳታ ሳንፈልግ በራሳችን ማድረግ አለብን የመጀመሪያው ልህ ምንድነ መወጣት ያለበት መማር ፈልገው መማር ላልቻሉ ሰዎች አንድ ነገር እንስራ ማለት ነው ይህን ለማድረግ ምን መደረግ ነበረበት የመጀመሪያውን የሰንሻይን ቢልዲንግ ህንፃ የቤት ክራይ 15 ሚሊዮን ብር በአመት አለው ለሰንሻይን ፋውንዴሽን ሰጠን የዛሬ 12 ዓመት ትምህርት ቤቱን ራሳችን ነው የምንገነባው ትምህርት ቤቱን ገነባን የመጀመሪያውን ለቀምት ላይ መቶ ተማሪ ያስገባል አክሱም ላይ መቶ አስገባል አገና ላይ 400 አስገባል በዚህ አመት ደብረ ብርሃን ላይ በ54 ሚሊዮን ብር ሰርተን 400 አስገባል 1600 የችግረኛ ልጆች ምንም አይነት ነገር ገቢ የሌላቸው ከአካባቢው የተመረጡ በየወሩ ለኪስ ገንዘብ ትምህርት ቤት እየተማሩ ለኪስ ገንዘብ 250 ብር በአመት ሁለት ጊዜ ዩኒፎርም የአስተማሪ ደሞዝ ሰንሻይን እየተደረገ በየወሩ ስምንት መቶ ስልሳ ሺ ብር ያኔ ሰባት ብር ማክፈል ያቃትን ሰውዬ በወር ስምንት መቶ ስልሳ ሺ ብር ከፍሏል አሁንም ለቦርድ ቸርማናችን ለቁልቢ ገብርኤል መስጋና ቀርባል ይህን ትምህርት ቤት ከሰራም በኋላ ኦኬ ለምንድን ነው ወደ ሀረጓያን መስራት ሀረጓያን ለመን ማድረግ አንችልም ብለን አዲስ አበባ መስተዳደር ሄደን ጠየቅን ቦታ ምን አይቻልም ውጣውረድ ሶሻል እንድንል አይቻልም በሰንት ጣጣ ብቻ 30 ሺህ ካሬ ሜትር እዚ ከሴሚ ሲበታሽ በኩል 30 ሺህ ሜትር መንግስት ቦታውን በነጻ ሰጠን እኛ ግንባታውን سنጀምር 185 ሚሊዮን ምናምን አካባቢ ሊፈጅብን ይችላል ይሄ ግምት ይህን ለማድረግ እንጀምር ብለን ጀመር ግን ቆም ብለን ስናየው እነዚህን አረጋውያን እዚህ ያስገብተን በኋላስ ኦኬ ለተማሪዎቹ የመጀመሪያውን የሰንሻይን ህንፃ ገቢ የቤት ክራይ ለነሱ ሰጥን እነዚህ ሰዎች በምን ይተዳደራሉ ቆይ አንድ ዓመትም ይቆይ ቆያልና ሌላ ለነሱ መተዳደሪያ የሚሆን በመቶ 50 ሚሊዮን ብር ፎቅ ሰራል ያ ፎቅ ምንድን ነው እነሱን ተከራይቶ እዛ ውስጥ ሊገቡ የሚችሉ 720 አረጋውያን ውስጡ እንዲገቡ አደረግን ክብሪስ ምስጋና ይግባው በዚህ መስከረም አረጋውያኖቹ መግባት ጀምረዋል አሁን እነዚህ አረጋውያኖቹ የመጀመሪያው ዙር ይገባሉ እስከ ጥር 30 አሁን ድረስ 720 አረጋውያን እዛ ውስጥ ይካተታሉ መጨረሻ ላይ ግን እነዚህን አረጋውያን ስናረቅ አሁንም መጨመር አለብናል ምን አንድ አረጋውያን እዛ ሲገባ እንደሌለው አይደለም ይመጣል ልብሱን ያወልቃል ይጥላል ሁለት ቢጃማ ሁለት ሙሉ ልብስ ጋቢ ነጠላ ፓንት ሁለት ሁለት ተቀያሪ ይሰጠዋል ህክምና ይወስዳል ሪከርድ ይደረጋል ይሄን አድርጎ ነው መግባት ያለበት መመገቢያ ያስፈልገዋል አዳራሽ ሲሰራ እንዳይሰለቸው እደ ጥበባትን ሊሰራ የሚችልበት ነገር ማድረግ አለብን። እንጨምር መጨረሻ ላይ ይሄ ግንባታ 643 ሚሊዮን ብር ፈሽቶ ሰንሻይን አረጋውያኑን ማስተናገድ ጀምሯል እግዚአብሔር ምስጋና ይግባ እንግዲህ ይሄ የምንሰራቸው እንደምታውቁት የሶሻል እንትኖች ናቸው ያው በየቦታው በምንሰራበት ጊዜ ብዙ ነገሮች እንሰራለን ያው መንገድ ስንሰራ ቸርች አለ የማይቀር ነገር ነው እኛ ደግሞ አንድ ገልንገራችሁ ስድስት ሺ አምስት መቶ ሰራተኛ ያለ አሁን ስድስት ሺ አምስት መቶ ሰራተኛ በየወሩ የገብርኤል የለም በአመት አይደለም በየወሩ ቢሮ ዝግ ነው አጠቃላይ ለምን ቦርድ ቸርማናችን ገብርኤል ነዋ እሱን ከያዝን የት እንሄዳለን ምንም ከሰዓት ያወጣናል ቄርቆስ ከሰዓት ካወጣኛን እንወጣ ስለዚህ ቦርድ ቸርማናችን ገብርኤል ነው የዛለት ዶዘራ ይንቀሳቀስ ሎደር ይነዳ ገልባጭ አይደረግ እኔ ከቤተሰቦቼ ጋር ከቤት ተነስቼ ግቢ ገብርኤል በግሬ ለ34 ዓመት 68 ጊዜ ቁልቢ ገብርኤል ይጃለሁ በአመት ሁለቴ ማለት ነው አይቀርም የፈለግ ጦርነት መጣ ሲባል የፈለገ ነገር ይምጣ የገብርኤል ታሪኩ ብዙ ነው ከሰዓት ያወጣል አንዷ ምሳሌ ብቻ ልንገራቸው የገብርኤልን ታሪክ አንድ ሰሞን ሪል ስቴት እየሰራን በጣም ኃይለኛ ጭቅጭቅ አለ እና አቶ መለስ ጋም ገብተን ብዙ ተጨቃጭቀን። አቶ መለስ ያላቸው አመለካከት ብዙ ሰው ሪል ስቴት ለምን ይገባል ወደ ኢንዱስትሪ ለምን አይሄድም ወደ ምናምን አይሄድም አሉ አሁን ሁሉም ደግሞ ነጋዴው ብር የሚያገኝበት ላይ ነው መሮጥ ያለበት ሲሮጥ ንግድ ያለበት ላይ በሚሮጥበት ሰዓት እንግዲህ ሪል ትንሽ ማስደንገጥ አለብን ነው ፋይናሊ ሲነገረን ሲነገረን ሪል ስቴቶቹን ቦታ በትርፍ ወስዳቸዋል እኔ አሁን ራሴ ደፋር ስለሆንኩ መስረቅም ስለማልወድ መቶ ሺህ ካሬም የተሰጥ ወስደህ መቶ ሺህ ወስደሃል አሉ እንዴ ሰው መቶ ሺህ ወስዶ እንዴት መቶ ሺህ ይሰርቃል ለምን በኢንጂነሪንግ ከመቶ ሺህ አንድ ሺህ ሊጠፋ ይችላል አይደለ እንዴ ይሄ ማለት አስር ሺህ በአስር ሺህ ካሬ ሜትር ላይ ነው መቶ ሺህ አንድ ሜትር ሊያልፍ ይችላል እንጂ እኔ እዚህ ጋር አንድ ሰው መቶ ሺህ ወስዶ እዚህ ጋር መቶ ሺህ ሊወስድ አይችልም በምንም ታሪክ ጭቅጭቅ ተፈጠረ ብጥብጥ ተፈጠረ ያ ነገሩ ለማስፈራራት ነው ሪል ስቴት መግባት አችሉ ተባለ ማጨረሻ ላይ እኔ በአጋጣሚ አሜሪካን ሀገር ሄጀ ነበር እዚህ ያሉ ወደ አርባ ሰዎች ናቸው አርባውንም ሰዎች በፍጹም ከሀገር አትውጡም ተብሎ ተለጠፈ እያንዳንዱ ነጋዴ ከሀገር አትውጡም ተባለ በዚህ በሪል ጉዳይ ኦ እኔ ገብርኤል ነው ቁልቢ ደረሰ አምስት ቀን ቀረው ልቀር ነው ቁልቢ አልኩ አሜሪካን ያለሁት ቀጥታ ከአሜሪካ መጣው ስገባ በር ላይ ወዳጆቼ አብሮ አደጎቼ ያሉ ይጠብቁኛል ሲጠብቁኝ በር ላይ ስሜን አየና ዛ ኢሚግሬሽን ሰው ስም አለ አለ አሁ ይቻላል መውጣት ነው ማይቻለው አልኩት አረለ እንዴ ከዛ ወዲያው ነው ሰርኩ መኪና ይጠብቀናል ከጓደኞች ጋር ቁልቢ ቁልቢ ሄድን ይገርማቸዋል ቁልቢ በሆዴ ተሳልሜ አመስግኜ ስነሳ በር ላይ ስልክ ይጨዋል ሳሚ ያግዱ እኮ ተነሳለኝ እንግዲህ የገብርኤል ነገር ይሁት እንግዲህ በቀርም ነበር የገብርኤል ታሪኩን ይሁት ነው ምላቸው ስለዚህ ብዙ ነው ታሪኩ ከዚህ ሁሉ ነገር ያመነ ሰው ይድናል ነው ሁሉ ሰው ባመነበት ሃይማኖት ይድናል ሃይማኖት ያለው ልብ ላይ ነው ክፉ እንግዲ ሶሻል ነገሮች ስንሰራ እኛ ደናነን ብለን በኮቪድ ለሚደረጉ ነገሮች ሁሉ እርዳታ አደርገና ለተማርኩበት ትምህርት ቤት ፈለግ ዮርዳኖስ ትምህርት ቤት የተወሰኑ ላይብራሪዎች መማር አለባቸው የሚለው ሰርተናል ትልቁ ነገር በህይወታችን ላይ ማድረግ ያለብን ምንድን ነው ለሰው ትልቁ ፍጡ ሰው ነው ሰውን ማክበር አለብን እኔ ብር ቢዝ ገንዘብ እንድገዛበት ነው እንጂ ከሱ ከዘበኛው ከቤት ሰራተኛው እንድበልጥ አይደለም ሁላችንም እግዚአብሔር ሲፈጥረን እሱ እኩል ነው ሁሉንም ማክበር ምን ይጎዳል ሰው ሰላም ቢሉት ምን ጉዳት አለው ፈገግታ ቢሰጡት ምን ጉዳት አለው አይከፈልበት ሲከፈል ነው ቁጥር መስራት ማክበር ያስፈልጋል ነው ያው ሰው ካከበረ በኋላ ደሞ ትልቁ ጸጋው ለአንድ ሰው ጤንነት ነው ዛሬ መልቲ ሚሊዮን ቢኖር ገንዘብ ቢትረፈረፍ ምን ጥቅም አለው ጤና ከሌለ ዛሬ ቢሊዮን ብር ኖሮ ካንሰር በሽተኛ ብቶን አታድ ነው ስለዚህ እግዚአብሔር ሊፈቅድል የሚችለው ነገር ምንድነው ጤና እንዲኖር መጸለይ ነው ጤና ካለ ነው ሁሉ ነገር ሊሳካም ጤና ከሌለ ቢሊዮን ቢኖር ምን ይጠቅማል ስለዚህ ትልቅ ጸጋ ጤንነት ነው ትልቅ ብልሃት ደግሞ ምንድን ነው ትግስት ነው በትግስት ሳቢያ በትንሽ ትግስት ሰው ሰውን ሊገል ይችላል ይህን ጊዜ ትግስት የመጨረሻ የሰው ልጅ ጥሩ ነገር ነው እና ሁላችሁም ትግስት ይላበሳችሁ ያው ትልቅ ደስታ ተፈላጊነት ነው እንደምታዩት ዛሬ ጥሩ ከሰራ አንድ ሰው እዚህ እናንተ ፊት ቆሜ ስለተፈለኩ መጥቼ ንግግር አድርግ እግዚአብሔር ፈላጊ ያደርጋችሁ ትልቅ እምነት ደግሞ ያው ፈጣሪን መፍራት ነው ፈጣሪን መፍራት ስላችሁ ሁሉ ሰው ነገርኳችሁ እዚህ ኦርቶዶክስ ይሁን ሙስሊም ይሁን ፕሮቴስታንት ይሁን እግዚአብሔርን መፍራት አለበት ከኔ በላይ አንድ ነገር አለ ማለት አለ ለምን አንዳንድ ሰው ብር ሲያገኝ ከኔ በላይ ሰው የለም ይላል ያ ጥቅም የለውም። ስለዚህ ማንም ሰው እግዚአብሔርን መፍራት አለበት እግዚአብሔር ማለት ምንድን ነው የምናምንበት ሃይማኖት መሪያችን ነው እንጂ እኔ በማምንበት ኤግዛምፕል ብነግራችሁ ገብርኤል ሄዳለው ጸል ያለው እኔ የምወደው ወዳጄ አጠገብ ያለው ወዳጄ ለሱ ክፉ ነገር ማስብ ከሆነ የእኔ ቤተ ክርስቲያን ምሄድ ምን ጥቅም አለው ስለዚህ ሁልጊዜ አጠገባችሁ ላለው ሰው ጥሩ ነገር አድርጉለት ሃይማኖት ያለው ልባችሁ ላይ ነው ክፉ ከሆናችሁ አርባ ጊዜ ብንሰግድ አርባ ጊዜ ብንጸልይ ጥቅም የለውም ሁሉ ጊዜ ፖዘቲቭ ለመሆን ሞክር ፖዘቲቭ የሆነ ሰው እንድን ነው እግዚአብሔር ሳያስበው በላዩ ላይ ይጨምርለታል አንድ አንድ ሰው አጠገቡ ከጓደኛው ጋር ይጫወታል ምን ይልና ይሄድና የጓደኛውን ታሪክ ለሌላ ሰው አይዶ ያማል ችግር ካለው እዛው መንገድ ነው አይደል እዛው ነገሮ ማለፍ እንጂ ለዛ የራሱን ወዳጅ መልሶ ማማት የለበትም አለቀ ለፊት መንገድ ነው ትልቅ ጽፋት ቅድም ትልቅ ጥፋት ተስፋ መቁረጥ ነው ሁላችሁም እዚህ ያላችሁ ሰዎች ለመስራት ለማደግ ትሞክራላችሁ ተስፋ ትቁረጡ አንድ ቀን አለ እል ያያዛችሁ እል ከያዛችሁ ግን አሸናፊ ናችሁ ተስፋ ከቆረጣችሁ ግን መጥፎ ነው ሁላችሁም ሁሉም የደረሰበት ደረጃ ትደርሳላችሁ አይደረሰም ብላችሁ አታስቡ ይደረሳል የማይደረስበት ምንም ምክንያት የለውም ስለዚህ ማንም ሰው ተስፋ መቁረጥ የለበትም አንድ ዓመት መጥፎ ዓመት ይሆናል ሁለተኛው መት መጥፎ አመት ይሆናል አዋይ ሶስተኛው መት ለምን አልሞክረውም ብሎ መሄድ ያስፈልጋል ይሄ ንግድ ነግጅ እምቢ ብሎኛል ንግድ ስነግድ እምቢ ስላለኝ ማቋረጥ ብሎ ማሰብ አለበት የለበትም ይሄኛውን ይነግዳል አልሆንለትም ይሄን ይነግዳል አልሆንለትም ሌላውን መነገድ አለበት ስለዚህ ተስፋ መቁረጥ የሚባል ነገር ሁላችሁ ጋር እንዳይገባ ሁላችሁም ከሰራችሁ ሀብትና ንብረት ታፈራላችሁ ትልቁ ኪሳራ በራስ አለ መተማመን ነው መተማመን አለባችሁ በ እኔ በችሎታዊ መስራት አለብኝ ብላችሁ ራሳችሁን ማሸነፍ አለባችሁ ሁለተኛ ምንድን ነው ትልቅ ሀብት ጊዜ ነው አሁን የብዙዎቻችን ችግር ምንድን ነው ነገ ሰረዋለሁ ከነጎዳ ሰራዋለሁ ብሎ ማለት ነው ያ ጥሩ አይደለም ባይዞ እዚች ዓለም ላይ እስካለን ድረስ አንድ ማትረሷት ነገር ምንድን ከዛሬ ትናንት ነው የሚሻለው እንዳትረሱ ስለዚህ ዛሬ መፈጸም ያለባችሁን ብትፈጽሙ ነው ጥሩ የሚሆነው ነገ ፈጽማለሁ ማለት የለም የምትችሉትን ነገር ዛሬ ለመፈጸም መሞከር ነው ጊዜ ሁሉ ጊዜ ጥሩ ነው ዛሬ መፈጸማል እኔ አሁን አጀንዳ ላይ የ35 ዓመት አጀንዳ ቢሮ ተለጥፏል እያንዳንዱ ላለፉ 30 ዓመታት 1500 አጀንዳዎች እናትምና ለሚመለክቱ ሰዎች ሁሉ እንሰጣለን ለምን ብዙ ነገር ላይ ከመጨነቅ አጀንዳ ላይ የያዘ ነገር አይረሳም አድቫንቴጅ አለው ሁልጊዜ ጊዜ የሚባል ጥሩ ነው መጨረስ እኔ አሁን አንዴ አሜሪካን ሀገር አንድ ሁ ነገር እያሰራው አንድ የስፓኒሽ ሰው የ ነው እንደምታቁት የእኛን ስም ለመያዝ ያስቸግረዋል ምን ይለዋል ሁልጊዜ ነው ይመጣና እንዲ እንዲ ይሄን መቼ ነው መጨረስ ወለዋለሁ ይሄን ነገ ይለኛል ይሄን ከነጎዳ ይለኛል ኳይቱ ደ ይለዋለሁ አሁንም ዋይ ቱዴ ይለዋል አሁን ቢቸግረው ምንድ ከዛ ስመጣ ሚስተር ቱዴ መጡ ነው የሚለ ስለዚህ ዛሬ የሚለው አማርኛ ላይፍ ይለውጣል ይህን እንዳትረሱ ዛሬ መጨረስ ያለብን ነገር ካለ ዛሬ እንጨርስ ለነገ የሚባል ነገር ጥቅም የለው ነው ደግሞ ትልቅ መጥፎ ባህሪ ለሰው ልጅ ያለው ትልቅ መጥፎ ባህሪ ምንድን ነው ኩራት ነው ኩራት ምን ይጠቅማል እኔ እሱን እሷን ባገኛቸው ሰላም ቢሉኝ ሰላም ብላቸው ምንም ጉዳት የለው ኩራት የሚባል ነገር በእኔ አታስገቡ ሀብት ጠፊ ነው ረጋፊ ነው ውበት ጠፊ ነው ረጋፊ ነው ስልጣን ለተወሰነ ጊዜ ነው የሚቆዩ አንዳንድ ሰው ስልጣን ወንበር ላይ ሲቀመጥ ከዛ የሚነሳ አይመስለውም አይሆንም ሆን የለበት ይነሳ ያ ግን እዛ ስልጣን በነበረበት ጊዜ ያፈራቸው ጥሩ ወዳጆቹ አብረውት ነገ ተከትለው ይሄዳሉ ሀብት የነበረው ሰውዬ በሚከስርበት ሰዓት በሀብቱ ጊዜ ያገኛቸው ጥሩ ወዳጆቹ አብረው ይሄዳሉ እንጂ ኩራት ያለበት ሰው ይሄ ኩራተኛ የራሱ ያገኛት አረል ነው የሚለው ሰው ስለዚህ በፍጹም ኩራትን የሚል ነገር አታስገቡ ነው አስተዋይነትም ይኑረን ትልቅ ነገር አስተዋይነት ነው እና የህይወት መመሪያዎችና ፍልስፍናዎች መሆን ያለበት ደግሞ አንድ ደረጃ ላይ ስንደርስ ብርን እንወዳታለን ማጥፋት አንወድም ግን ያ መሆን ያለበት አሁን የኔ ፕሪንስፕል ምንድን ነው እየኖሩ መሞት የሚሉት ነው ማስመር አለባቸሁ እየኖሩ መሞት ነው ባገኛችሁት ነገር እየኖራችሁ ነው መሞት ያለባችሁ ለምትሰሩ ስራ አስቀምጡ መዝናናት ካለባችሁ ተዝናኑ ይሄ መዝናናት እኮ ማለት ሚሊዮኖች ብር ማፍረስ አይደለም አስር ብር ማውቶ መዝናናት መዝናናት ነው አይደለ እንዴ ግን አስር ብርን አላዋጣም ብሎ ካልክ አልኖርክም ያንተ መኖር ምንድነው ጥቅሙ አይደለ እንዴ እየኖሩ መሞት የሚለውን ፕሪንስፕል ሁላችንም መያዝ አለብን እኛ አሁን በምንሰራበት ጊዜ ሁሉንም ሰራተኛ በኩሎ ማየት ያለብን እኔ ቢሮ ስገባ ዘበኛውም ሳሚን የሚለኝ ጽዳት ሰራተኛውም ሳሚን የሚለኝ ያኛውም ሳሚን የሚለኝ እንዴት ናችሁ ብዬ ነው ፈገግ ምን ጎዳለሁ የኔ መጀነን እንደ ሰዎች ለእኔ ነው ሚሰሩት እኔ ሰዎች ለእኔ ነው የሚሰሩት ስለሰሩ ገንዘብ አግኝተዋል ኑሮ አግኝተዋል ደስተኛ ናቸው ስለዚህ ስናድግ ደግሞ አብረም ማደግ አለብን እና ትልቁ ነገር ደግሞ ቃልን ማክበር ነው ዛሬ ከባድ ነው በቢዝነስ አለም ስትኖሩ አስቸጋሪ ነገሮች ያጋጥሟቸዋል አንዱ ብር ይበደርና አልመልስም ይላችኋል ትናደዳላችሁ ትበሳጫላችሁ እኔ አንድ ጊዜ ስራ ሲጀምር ገና ጌልቆስን ሰርቻ አንድ ቢልዲንግም ስሰራ አንድሮ የታወቁ አቶ ቶፊክ ሸሪፍ ይባላሉ እኔ ደስ የሚለኝ አንድ ትልቅ ባህሪ ነው እድሜው ገፋ አካለ ሰው ጋር መዋል ወዳለ ለምን ኤክስፔሪየንስ ነው የምናገኘው ጠላል እንዳይመስላችሁ ለምንድን ነው የምትወስዱት እና ምን ይሉኛል የሆነ ቢልዲንግ የሰራው አንድ ጓደኛቸው እየተነጫነጨ አጋጥሟቸው ይጠሩኛል አንድ ምሳሌ ልንገራ አሉ እሻልኳቸው አንድ ጓደኛ በጣም የጠበቀ ጓደኛ አሉኝ። መቶ ሽብር አበድረኝ ብሎ ሲጠይቃል አሁን መቶ ሽብር አበድሩኝ ብሎ ሲጠይቅህ ያን መቶ ሽብር እንደማይመልሰው ታቃለ ጓደኛህ ነው የለውማ አሁን ምን ያን መቶ ሽብር ብትሰጠው አሉኝ ሶስት ነገር ታጣለ ከቻልካ አሉኝ እችን መቶ ሺህ ብር አቅም ካለ እችን መቶ ሺህ ብር አትመልስ አለዛ እችን ሀያ ሺህ ብር እንካ በሉት አይዘር መቶ ሺህ ብሩን ሰታችሁት ያ ሰውዬ መመለስ የማይችል ከሆነ ሶስት ነገር በአንድ የታጣላል ምን አልኳቸው አንደኛ ገንዘቡን ያው እንደማይመልስል እያወካሉ የሰጣው ገንዘቡን አጣሉ አራ ሁለተኛ ሰውየውንም አጣኸው ሶስተኛው ከባዱ ነገር ስምህን ታጣላሉ ለምን ቅርብ ጓደኛ ስለሆነ እዚ ጋ ጓደኛ ስለሆነ እን ሳሚ በጣም ጓደኛ አልነበረ እ ለምንድን ነው የተለያያቸው ሲባል እሱ ዊ ሰካራ ጫትቃሚ ለምን መቶ ብሩን ወስጄ መክፈል ስላቃተኛ ይልም ያሰውዬ አለ እ ስለዚህ ሶስት ነገር አጣችሁ መጨረሻ የምታጡት ስማችሁን ነው ሰው ደግሞ ያ ሰውዬ የዛ ሰውዬ ቅርብ ስለሆነ ቅርቡ ስለሆነ ሌላ ሰው ያምነዋል አረለ እንዴ ሌላ ሰው ያምነዋል ስለዚህ በተቻለ መጠን የማይመልስ መስል ከታየህ ልትረዳው የምትችል አቅም ካለህ ጉልበት ካለህ ስጠው ብሩን ከሌለህ እችን ሀያ ሽብር ለጊዜው ችግር በሉ አለዛ ሉስ ታረጋለ ነው ስለዚህ ብዙ በቢዝነስ አለም ላይ ያሉ ሰዎች ፍርድ ቤት ይመላልሳሉ ይጨቃጨቃሉ እኔ ፍርድ ቤት አላቅም ሲስማማኝ ማማ ይሰጣለሁ ካልተስ ሁለተኛ ምንድን ነው ስራ በምንሰራበት ጊዜ በተቻለ መጠን የምናቀውና ኢንትረስት ያለንን ነው ስራ መስራት ያለብን በእኛ ገር ያሉ ነጋዴዎች ይወጡና የሚወድቁበት አንዱ ፕሮብሌማቸው ምንድን ነው ሁሉም አማሬ ነው ሁሉም አማሬን ገበያ ትውጣ ይባላል እና ይሄኛውም ስራማሪ? ያኛውም ስራ ማድኝ ያኛውም ስራ እንደሱ መሆን የለበትም። አንድ ስራ በሆቢህ ረግጠኸው የምታስቀምጠው ስራ መሆን አለበት ከረገጥከው ስራውን ልምድ ነው አሁን እኔ ስለ ቢልዲንግ ጠይቁኝ ቤት ቁጭ ብዬ አንተ አራተኛ ፎቅ ያለውን የአን ክፍል ያለው ለምን አልሰራሁም ብዬ ነው የምናገረው ለምን ኦረዲ ስራ ላይ ያለው ይመጣና ሰው እርሻ እንገባ የለኝ አረበ እናታ ቂርቆስኮ ጤፍና ስንዴ ለምን ታቀዋለ ለምን ለመገባ ላቸዋለ ሰው ልጅ የሚያቀውን ስራ ለመስራት ነው መሞከር ያለበት የማያቀውን ስራ የሰራ ሰው ምንድ ነው የሚሆነው አዲስን የሚሆነው ፋብሪካ ክፈት ይከፍታል እዛ ጋር ክፈት ይባላል ያደለም አንድ ሰው ካደገ እያደገ በሄደበት ሰዓት የሚችለውንና የሚያቀውን ስራ ነው እየሰራ መሄድ ያለበት ለሌላው ሰው እድሉን ይተወው ሁሉንም ስራ አንድ ሰው ተንገብግቦ መስራት የለበትም አንድ ሁለት ሶስት እነዛም ስራዎች እየረገጡ ከሄዱ ነው እኛ ኮንስትራክሽን ጀምረን ወደ ሆቴል ስራ ስንገባ እንዴት እንዳንገዳገደኝ ነው ማቀው ለምን ኖርማል ሆቴል ልና ይገርማቸዋል ኢንተርናሽናል ሆቴል ይለያል እኛ ሁን የትም ክፍል ኤር ኮንዲሽን የለም ኢንተርናሽናል ሆቴል ኤርኮንዲሽን አለ ስፕሪንክለር ሲስተም አለ ካሜራ ሲስተም አለ የሌለ ጣጣ ይለ የፈረንጅ ነው በቃ ለምን እዛ ማሪዮት ያለው ስታንዳርድ ውጭ ሀገር ያለው ማሪዎት እዚህ መምጣት አለበት ስለዚህ እማናቀውን ስራ ስንገባ ተንገዳግደን የምንወድቅበት ጊዜ ይመጣል ስለዚህ ማንም ሰው የሚያቀውን ስራ ብቻ መስራት አለበት የሚል የቢዝነስ ኮሜንት አለኝ ኔ ሆን እንግዲህ ደጋግሜ ደጋግሜ እንደገና የመነግራችሁ ከሰር ወደቅን ምናምን ብላችሁ ተስፋ እንዳትቆርጡ እንደገና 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 ሞክሩ ሀብታም ትሆናላችሁ ይሄ እኔ ምክር ነው እንግዲህ እንደምታውቁት መቶ ሰራተኞች አሉን እግዚአብሔር ምስጋና የግባው ከምንም ተነሳን እዚህ ድረስ ከዛ እየሰራን እያለን 2012 ዓ ላይ አንድ ሊንከን የሚባል አሜሪካን ሀገር ያለ ዩኒቨርሲቲ ነው ሊንከን ያለው እዚህ ብራንች አለው ያ ሊንከን ዩኒቨርሲቲ ስለዚህ ያ ሊንከን ዩኒቨርሲቲ እዚህ መቶኛ መቱን ሊያከበር ሲያስብ እቺ የሆነ ነገሮች እናወዳድር አንድ ነገር ማድረግ አለብን እዚህ ሀገር ላይ ሊንከን የሚባለው ዩኒቨርሲቲ የቢዝነስ ትምህርት ቤት ነው ያለው ይህን የቢዝነስ ትምህርት ቤት ያለው ትምህርት ቤት እቺ አገሪቷ ውስጥ በቢዝነስ ያሉትን ሰዎች እናወዳድር ብለው አንደርግራውንድ ኢንፎርሜሽን ይጠይቃሉ ስለዚህ አንዱ ተሳታፊኛ ነበር አንዱ የተሳተፍንባቸው የመጀመሪያው ጥያቄ የምንነበረ ከድህነት ተነስቶ ሀብት የፈጠረ ባለ ሀብት ነው እንደምታቁት ብዙውን ኢትዮጵያዊ ያደገው እዚህ ሀገር ከድህነት ተነስቶ ሀብት የፈጠረ ይበዛል ይሄ ምንም ሎጂክ ነው አይደል ብዙዎቹ እንደዛ ስለሆኑ ኦልሞስት ሁሉም አለፉ ሁለተኛ ማወዳደሪያ በከፈቱበት ድርጅት ላይ ከሰራተኛ ጋር ያላቸው አግባብ ነው አሁን ድርጅቱ በየአምስት ዓመቱ ለ ሰራተኛ ቤት በነጻ ይሸልማል ለ20 ሰራተኛ እንግዲህ ማንም ኢትዮጵያ ውስጥ ያለ ድርጅት ለሰራተኞቹ ቤት አይሸልምም አሁን የካቲ ሶ ቤት አዘጋጅተናል 30 ቤት እንሸልማለን ለድርጅቱ ሰራተኞች ይህም በማረጋችን አንዱ ታርጌት መሽሆን ወደ ዘጠናዎቹ ገባን እንግዲህ ከዛ ደግሞ የሚቀጥለው ሶሻል ሪስፖንሲቢሊቲ የተወጡ ነው ብዙ ጊዜ ውጭ ሀገር ያሉ ኩባንያዎች ሶሻል እንትን የሚለውን ነገር እንደ ትልቅ ነገር ነው የሚያውት እንደ ትልቅ ነው የሚያውት ያው የኛ ምቀድም ነው ቤት ከፈትን አረጋውያን ከፈትን ምንሰራቸው በየቦታው ያለ ቸርች እሱ እግዚአብሔር ይቁጠረው እንኳን ለዚህ አበቃን እና እነዛ ነገሮች እንደ ዶኪሜንተሪ ፊልም አዘጋጀን ባለፈው ጥር 232012 ላይ ሊንከን ዩኒቨርሲቲ ከተመራጮቹ 98% በማምጣት የሰንሻይን ባለቤት የክብር ዶክተር ዲግሪ አግኝቼ ስለዚህ ይሄ የክብር ዶክተር ዲግሪ ስናገኝ ግን የኔ እምነት አሁን እኔ እናንተ ጋር ስመጣ የኔን ሀብት እንድትቆጥሩልኝ አይደለም እኔ እዚህ ጋር እናንተ ጋር ስመጣ ከድህነት መኪና ስጠብቅ አቶ ግርማ አንድ ብር ሲሰጡኝ አሁን እዚህ ስደርስ ማደግ እንዴት ይቻላል እንድትመሩ ተስፋ ትቁረጡ ነው አረ ስለዚህ በሰላሳ ደቂቃ ውስጥ ማግኘት ኦኬ እነዚህ ትውልድ ኢትዮጵያውያኖች ነገ ማደግም እንዲችሉ አንድ ልምድ ይፍጠሯል እንዲፈጥሩ ያንብቡ ነው ህፃናቶቹ ማንበብ አለባቸው ትልቆቹ ማንበብ አለባቸው አንድ ነገር እናርጋል ተግባር የሚል መጽሐፍ አሳተብን ይሄ ተግባር የሚለውን መጽሐፍ በነፃ ነው የሚሸልሙ በየቦታው ቢሮ ሲመጣ ሰው በዚህ በኩል በአማርኛ ነው በዚህ በኩል በእንግሊዝኛ ነው ለምን ነው ህፃኖቹ ከልጅነታቸው የአንድን ታሪክ እያነበቡ ከመጡ የዘንድሮ ልጆች እንግሊዝኛ ነው ሞሪ የሚቀናቸው ድሮቹን እኔ ና አብይ በነበርንበት ሰዓት አማርኛው የሚቀናን ስለዚህ አማርኛ የሚቀናን አለ አማርኛ ለሚቀናው አማርኛ እንዲያነብ እንግሊዝኛ ለሚቀናው ደግሞ እንግሊዝኛ እንዲያነብ ልምዱን እንዲወስድ ነው ያደረግ ነው ያለኝን ልምድ በመናገሬ ለዛሬ ለፈጣሬ ምስጋና ይግበው አመሰግናል ከሰባት ብር ማግኘት የከበዳቸው የነበሩት ሰው ዛሬ የ ቶ በላይ ሰዎች የሚያስተዳደ የትልቅ ኩምፓንያ ባለቤት ከሆኑ ዛሬ እኛ ደግሞ አሁን ካለንበት ተነስተን ብንጀምር ዛሬ ማድረግ ያለብንን ብናደርግ ነገ የት መድረስ እንችላለን ፈጣሪ ብቻ ነው የሚያውቁ ያን ነው በተግባር እያሳዩ ነው ያሉትና በድጋሜ ስለዚህ ሁለት ጥያቄ ብቻ ጊዜ ይኖረናል ቻሌንጅ የነበረበት ሰዓት ላይ ና እንዴት አለፉት በምንሰራባቸው ስራዎች ቅድም እንዳልኳችሁ የማቀውን የምችለውን ስለሰረሰራው ብዙ ቻሌንጅ አላጋጠመኝም ግን አንድ ቢዝነስ ሰው ስራ በሚጀምርበት ጊዜ ብዙ ቻሌንጆች ሊያጋጥሙ ስለሚችሉ ተስፋ መቆረጥ የለበትም ይሄንን ነው ለእናንተ ረግጭ መናገር ምፈልገው እና ቻሌንጅን አሸንፉ ሞስትሊ አሁን ያለነው አፍሪካ ውስጥ ነው እንደምታውቁት ብዙ ውጣ ውረዶች አሉ ግን ማለፍ ትችላላችሁ መውረድ አለ መውጣት አለ ይህን እንድታስቡ ስለዚህ ዋናው ትልቁ ነገር ይሄ ቅድም ነገርኳቸው ቻሌንጅ ነበረ ከሀገር ወጣን ለመምጣት ስንፈልግ ደፍረን መጣን ቻሌንጁን ትወጣን አለ እንዲህ እንዲህ አይነት ነገሮች ያጋጥማሉ ግን ዋናው የቢዝነስ ሰው መሆን ያለበት ሁላችሁም እዚ ያላችሁ ከሰራችሁ ቢዝነስማን መሆን ትችላላችሁ ቻሌንጅ ካሸነፋችሁ ምሎ እዚ ሀገር ደግሞ ከሌላው ሀገር በጣም ከሚገርመው አሁን ብዙዎቻችሁ ኤሮፓ አሜሪካ ሄደን ስራ ስራ ልትሉ ትችላላችሁ እዛ ሀገር በእነሱ ሞኖፖል ተደርጎ ተይዟል እዚች ሀገር ላይ ከሰራችሁ ግን ሞር ገንዘብ ታገኛላችሁ በርቱ ነው ዶክተር ሳሙኤል ብዙ ኢንተርቪዎችን አይቻሉ በጣም ማደንቀ ሳድግ እንዳንተ ሆን እችን ምጫምሬ ማለት ነው ሰራተኛ ጋር ያለ ግንኙነት እንዴት ነው እኔ የጠዋት ሰው ነኝ ባዜ ቅድም ከለገርኳቸው አንድ ትልቅ ነገር ቢኖር ሀብት ለመፍጠር የጠዋት ሰው ሆኑ ስራ ጀምሮ 11 ተኩል ነው መነሳው ጠዋት ብራይት ለመሆን ጂሜ እንሰራለው ጠዋት አንድ ሰዓት ለምን ቤት እንዳልቀሰቀሳቸው ተኝተዋል እንግዲህ ው እንዴ ጠዋት አንድ ሰዓት ሀያ ከሚሆኑ የመምሪያ ኃላፊዎች ጋር አብሬሻ ይጠጣለሁ ከሰራተኞች ጋር ሁል ጊዜ እስካሁን ደረሳ እስከ ትናንት እስከ ዛሬ ድረስ ሻይ ይጠጣለሁ ከነዚህ ሀያ ሰራት ማኔጅመንት ሰራተኞች ጋር ለምንድ ነው አንድ ሳት ሻይ መጠጣው ይሄ ምን ይባላል ኮፊ ሚቲንግ ነው ይባለው ሻይ እየጠጣን ክበባችን ላይ ኖርማል ክበብ ዛሬ ስለ ሪል ስቴት አስቸኳይ ጉዳይ ካለኝ ይህን ሪል ስቴት እንዲያርገን እንዲፈጥረን እንዲናርግ መንገድ ላይ የሚሄድ ቃለ ይህናርግ እንፍጠር ብለን እዛ እናወራለን ሜጀር ፕሮብሌም ካለብን ቢሮ ገብተን ሚቲንግ እናደርጋለን። ስለዚህ ቦንዴጅ ነው የምንፈጥረው ጠዋት አንድ ሰዓት ኔ ጋር እሱን አደለም ምናልባት የአርሴናል ቲፖዜ ያለው የአርሴናል ያወራል ሊቨርፑሉ ሊቨርፑል ያወራል እኔ እንኳን ማንቸስተር ነኝ እሱን እናወራና ያው እርስ በርስ እንቀላልዳለን ይሄ ምንድን ስራን ለመስራት ፈገግታ የተሞላበት ስራ ነው መስራት ያለብን ይሄ እንትን አይደለም ችክ ያለ ስራ መሆን የለበትም አብሮ ያሉትን ሰራተኞች ፍሬንድሊ አድርጎ ነው መያዝ ፍሬንድሊ ስታደረገው ነው ሊደሰት ይችለው አንተ ሌላ ቦታ ሀያ ሽብር ይከፈል እንደሆነ እኔ መቶ ሽብር ብከፍለው ፍሬንድሊ ካላረግኩት ሰው ቢሮ ሲመጣ ደስ ብሎት እንዲመጣ ነው ሆን ያለበት ለምን ብዙን ሰዓት የሚያሳልፈው ቢሮ ነው እንዳስረሱ ስለዚህ ያሉትን የመምሪያ ኃላፊዎች በሁ ጊዜ ጠዋስን ስንመጣ መቀላለጥ ነው አንዳንዴ አንዱ ቀልድ ልንገራቸው አንዳንድ ጓደኞቼ ነገራቸዋሞይል መርሳ ክልክለ ሞይ ረሱሰ ሲመጣ ሞባይ ስለው ረሳንት ታረግነው ይመርጣውለዋ አንዱ ቀልድ ነው ግዲህ ነገራቸውለምን ሞባይል መሳሪያ ነው እንደምታት ለብዙ ሰዎች አ አድርጎ ስለሚያቀር አመሰግናለሁ ዳዊት በቤተሰብህ በልጆች ከባለቤትህ ጋር ያለውን ትስስር እና ይቺ የምሳ ፕሮግራሟን እንዴት ነው እዚህ ድረስ ያመጣኸው አብረን ለማንመገብ ሰዎች ሞዴላችን ነው አመሰግናለ 38 ዓመት ነው ካገባው አንድ ቀን አዲስ አበባ ውስጥ ካለው ምሳ ውጭ በልቻለቅ ቤቴ ነው በላው ቤቴ ስበላ ምንድን ነው ትልቁ ነገር እኔ ባለቤቴ ልጆች ይሰበሰባል? ልጆቹ መጡት ብልጥ ናቸው ቢዝነስ ግዳዲ እንዲ አይነት ቦታ ስራ ጀምረን እኮ እንዲሆነ ምን ይሻለናል ይሄንማ ፍጠረው እንዲፈጠረው እንዲያስተካክለል ለእነሱ ትልቅ ነገር ነው አለ እንዴ ስለዚህ ሁል ጊዜ ይሄን ያህል ዓመት ስንኖር ቫኬሽን ስንወጣ እንወጣለን ፕሮግራም ይኖረናል ሁል ጊዜ ግን ቤቴ ነው ሳ በላው ሚሳለ ምንድ በላው አለዛ ላንገናኝ ነው እኮ እኔ ጠዋት ዛሬ ገንዘብ ሳሳድድ ማታ ገንዘብ ሳሳድድ ቤተሰብ ባዶ ይቀራል ቤተሰብ ይዞ ነው ቢዝነስ የሚሰራው ለዛሬው ተግባርን መጽሐፍ ለምትፈልጉ ሰዎች ለሀያ ሰዎች ተግባርን መጽሐፍ ሽልማት አዘጋጅተናል ዛሬ በደንብ አርገን እናመስገን በመጨረሻ ደግሞ ባካችሁ ከፍ ባለ ክብር ዳዊ ወደ መድረግ ጋብዙልኝ ለስልሳ እዚህ ላለ ለስልሳ ሰው ቁጥር ተሰጥቷል ስለዚህ መጽሐፉ ላይ ቁጥር አለ ስለዚህ ቁጥር ይጠራል መጀመሪያ እድለኛ አንድ ቁጥር የያዘ ሰው በመጨረሻ ደግሞ ለዳዊ ድሪምስ ከዶክተር የመጽሐፍ ሽልማት አለ እናጨብጭብላቸው ባካዎች አሁን በመቀጠል ደግሞ ትልቅ ቅልም መጽሐፍ እየተሰጠን ያለው እናመስግን ያ አንደኛው ጀግና የምትሉ አንድ ላይ ጋ ከልጆቻቸው ጀምሮ ከመስሪያ ቤት አመራሮች ብዙ ነው ያሉ አንዴ ሁሉም ይምትሉ ከማን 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 በጣም አመሰግናለሁ እኔ እንኳን ያው አንድ ብር ይሰጠኛል ያለኝ ሰው ልጅ እያለ ነው ማውቀውና በጣም የሚገርመኝ በዛን ሰዓት እኮ አንደኛ ያለው አስተሳሰብ ትልቅ ነገር ነው የሚያስበው የሰው ፍቅር አለው እዛ ሲመጣ እኔ መኪና ምኮ ሲጠብቅ እውነት ነው ገና ስታየው ፈገግታው የሰው ትህትን ነው እኔ በእውነት ነው ምለው እኔ አሁን እኔ እያደገ መጥቶ ይሄ ሁሉ ነገር እዝግያር ሊሰጡ የቻለው ደግ ነው በእውነት ነው ምለው እዝያር ሲፈጥረው ለሰው ልጅና ለሀገሩ የፈጠረው ሰው ነው ማን ዛሬ መኪና ጠብቅ ነበረ እሱ መኪና ብሎ የሚናገር እንደውም በእኔ አጠገብ ሊሄድ አይችልም ው እውነቴን ነው ምለው እሱ ሰው

የመጀመሪያው መሐንዲስ ድርጅት ውስጥ ከተቀጠሩት አንዱ ኔ ነኝ መጀመሪያ የገባሁት በ1988 ዓ ነው የኔ ፀጉር ጥቁር ሆኖ እሱ ደግሞ እንዳለ ፀጉር ሆነ ማለት ነው እና ከዶክተር እንግዲህ በጣም አፕሪሽት የማረጋቸው በጣም አንዱ ትልቁ ነገር ፍረስትሬት አለማድረግ ይሄ በቃ አንድ ነገር ሲፈጠር ፍርክስክስ አለማለት እና በጣም አንድ ጊዜ አንድ አንድ ድልድይ ተሰርቶ የመጨረሻ አርማታ ሊሞላ ሲል ወደ መቶ ሜትር የሚሆን ድልይ ነው ወሎ ውስጥ የተሰራ ፕሮጀክት ነው እና ጠዋት ሁሉ ነገር አዘጋጅተን ጠጠር ተዘጋጅቶ አሸዋ ተዘጋጅቶ ኤፍሪቲንግ ሬዲዮ ብረቱ ታስሮ ፎርሞርኩ አልቆ ጠዋት ስንሄድ ቦታው ላይ አንድ ነገር የለ ምንድነው እና የዘነበ ዝናብ ጥርግርግ አድርጎ ወስዶታል እና በጣም በጣም ሾኪንግ የነበረ ኢቨንት ነው እና ይህንን አሁን ለሱ ያ ስልክ የለም በሬዲዮ ነው የሚነገረው የሬዲዮ መልክት ነው የሚተላለፈውና ምን ተብሎ ነው የሚነገረው በ ደስማ በ ሰራተኛው ዛ ያለቅሳል በ ንባውጥቶ ነው የሚያለቅሰው በቃ ሁላችን የደነገጥ ነውና በቃ አቅማምተን አቅማምተን እንግዲህ በቃ አይቀር ደወል አትሳሙኤል የዛኔ አትሳሙኤል ነው ምንለው እንደዚህ እንደዚህ የሆነ ምን ሆነ በሙሉ እንዳለ ጎራር ጎርፍ ወስዶ ጨረሰው ምንም ነገር ብረቱ የለ ፎርሞርኩ የለ በአዱ በቃ ወንዙ እንደመጀመሪያው በቃ አሁን ወደኋላ ተመለሱና ጀምሩ አለቀ በቃ በቃ መቆዘ የሚባል ነገር የለ ወደፊት ወደ ቀጣይ ወደ መፍት ይህን ነው መናገር ግዛው እባላለሁ በአሁን ሰዓት ደግሞ የሰንሻይን ዋና ስራ አስኪያጅ ነው ማንኛውኑ ነገር በጽናት የሚያስተምረን ወንድማችን ነው እዛ አብረን በመስራታችን ደስተኞች ነን የምንናፍቀዋለን አንዳንድ ሰው መስሪያ ቤት ሲሄድ ምናልባት ሊደብረው ይችላል ካለው አትሞስፌር በእኛ አካባቢ ግን ቤታችንም ስንሄድ እንደምንደሰት መስሪያ ቤታችን ስንገባ በደስታ ነው እና በፍቅር ነው የምንሰራው ያስተማረን ፓሽን ነው ለብዩ ነው ልጁ ነኝ እና ለእኔም ጓደኝም አባቴም ሁሉም ነገር ነው አንድ በመኔ ስም መጨረሻ ጊዜ አመስ ግዛቸው ይባላለሁ ኢንሹራንስ ላይ ነው ያለሁት ወንድሜ ነው እሱ ሲቀጥረን እኛ መሬት ነው ከኪሱ መቶ ሺ ብር ቢጠፋበት አይናደንም አምስት ደቂቃ የተዘገየ እንደሆነ ምድር ይገለበታል በቃ አይፈልግም በፍጹም ጊዜ እንዲባክንበት አይፈልግም ትልቁ ነገሩ ከእሱ ጋር አርባ ዓመት ኖረን ጊዜ እንኳን እንዴት እንደምንጠቀም እኔ በራሴ ሳስበው አፍራለሁ በራሴ በካላረ በሙሉ እና ከሁሉ ነገሩ ቅን ነው ስለምንም ነገር ክፉ ነገር ማሰብ አይፈልግም በቃ በምንም ነገር ለደቂቃ የሰው ስም እንኳን አያስታውስም በምንም ነገር ብሎ ማንኛውንም ሰው ያገኘውን ሰው ሰላም ብሎ ለመሳም ምንም ችግር የሌለበት ሰው ነው ምንም ምንም ችግር የሌለበት ሰው ነው አንድ ጊዜ ቁልብ ሄደን ምሳ በላንና እስቲ ወደ ከተማውን ንሄድ በግራችን ዳጅስት እንዲያደረግ ወክ እናርግ ብሎን ስንሄድ አንዱ መጥቶ ትንሽ እያጨር ለ ሳሚ ብሎ ሲለው ቅፍ አድርጎ በጣም አቅፎት ሳመው በኋላ ደህናን ወይ እንዴ ንምንጠፋ ብቅ በላ ወደ ቤት ብሎ ሄደ ቁልቢ ቤት አለ በኋላ ሲለው ልጁ ከሄደ በኋላ የት ነበር ማቀው አለኝኔ ነው አገላብጠን ምን ትጠይቀኛለ እንዴ በሙሉ ስለው አይ ይሄን የአውራ ጎዳና ፔመንት ይዞ እንዳያሸኝ ብዬ ነው እዛ ይሰራ ይሆናላለ ኤፍሬም እያሱ ፕሮጀክት ማኔጀር ነኝ ሳሚን ጋር መስራት ሲጀምር የገባኝ ነገር ብዙ መስራት እንዳለብኝና ገና እንደሆንኩ ነው ሁለተኛው ቀጠሮ ላይ ነው ቀጠሮ ሰዓት ኔ በጣም አክባሪ ነኝ ላለው ግን በጣም አርፋጅ እንደሆንኩ ያወቅኩት ከሳሚ ጋር ስሰራ ነው ሰባት ደቂቃ ነው ሰው የሚጠብቀው እኔ 15 ደቂቃ 2 ደቂቃ መጣ ነበርና አሁን ሶስት ደቂቃ ፈጠን ብዬ መድረስ አሻሽ ያለሁና ኮንቲኔስ 11 ሰዓት ተኩ ነበርና አረሳም ብዬ ለሊት ነው ስለው ጠዋት እንዳረሰው ነው ብሎ ብሎ ነግሮኝ ተመልሽ የተኛ ነበርና ዳዊትም ደጋግመ መጥራት አለብህ ላለው ትውልዱ ብዙ የሚማራው ነገር ከሱ ስላለ የክብር ዶክተር ሳሜል ከሙሉ ቤተሰባቸው ዛሬ ስላስተማራችሁን በጣም ማመስገን ፈልጋለሁ የሚልና በጭብጨባም ይገልጻል ከድሪምስ አንድ ጊፍት አለን ቀላል ነገር አይደለም። እኔ ለጊዜ ያለኝን ክብር አቀዋለሁ ለእኔ አንድ ደቂቃ አንድ ደቂቃ ነው ጊዜያቸሁን መስዋዕት ታደረጋችሁ እግዚአብሔር ያሰባችሁን ይስትልን በየመስሪያ ቤቱ በየባንክ ስብሰባ አይታችሁ እንደሆነ በየአራት አመቱ ቦርድ ሸርማን ይለወጣል የኛ ቦርድ ቸርማ ገብርኤል ነው አይለወጥም እንግዲህ እግዚአብሔር ለሚቀጥለው ጊዜ በሰላም ያገናኘን አመሰግናለን ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር አንድ ብርም ከአንድ ዶላር እኩል እናድርግ የሀንድ ቀን ፓራዳይም ሽት ስልጣናን አሁኑን